እግዚአብሔር ተመሰገነ። ስሜ ሸዋዬ ይባላል። የመጣሁት ከአዳማ ነው። እኔ የሆነልኝ የዛሬ ሳምንት በፊትም ያመኛል ብዙ ጊዜ መጥቻለሁ። ብዙ ጊዜ እዚህ ብዙ ነገር ሆኖልኛል። ግን ዛሬ መናገር የፈረኩት የዛሬ 15 ቀን ለማጣ ማላሰብኩም ጓደኛዬ ምን ይል ስትለኝ አለድም ቢየም ቢያት ነበር። ቢሮ ኤልየድ ስልጥንቅላቴም በጣም ያመኛል። ጥንቅላቴ ላይ ተሸከምኩት ያለ ነው የሚመስለኝ። እንዳሞራ እዚ ላይ ነው ሲሄድ እከተለኛል። ደሞ ልጸልይ ጎንበስ ስልም እንደይባብ ነው ጥንቅላቴ ላይ የሚሄደው። እና እንደ ጭንቀት ራሴን መቆጣጠር አቃተኝ። በስነ ስርዓቱም አለበስኩም ልጆችን ትምህርት ቤት አድርሼ ቢሮ ላስፈቅድ ነበር የወጣሁት። ከዛ ታክሲ ውስጥ ገባው ወደዚህ ሊመጣ እንደምንም ብዬ ኢቴም ጄ ላይ ነበር ብራውጥቼ ወደዚህ መጣሁ። የሚሄድበትን ማለት ነው። ከዛ መጣውና እዚህ ጋር ቁጭ አልኩ እና የእግዚአብሔር ሰው ተራ ሲደርሰኝ ጸለውልኝ። በዛ ላይ ደግሞ ጡቴ ሌሊት ያመኛል። ጡቴ እብጠት ሳይሆን እንደ ውሃ ሆኖ ያቃጥለኛል። መላ ሰውነቴን በቃ ራሴን መቆጣጠር እስከማልችለው ድረስ ማለት ነው። እንደውም ሰኞ ቢሮ ገብቼ ምንም ነገር ሳልሰራ ነበር ዘግቼ ወጣው። ከዛ ጸልዩልኝ በቃ ወደ እረፍቴን አገኘው ሰላሜን አገኘው። እስከዛሬ ሰላም ነኝ። ከዛ በኋላ እስከ ዛሬ ምንም ነገር ጡቴን ማመኝም ራሴንም ምንም ማሞኛ ማቅም። ከዛ በፊትም ተጸልዮልኛል ምስክርነት አልመጣውም። ስመጣ አርፍጄ ስለሚመጣ ብዙ ጊዜ መጣለው። ግን 5 ሰዓት አካባቢ ነው ቢሮ ገብቼ ስለሚመጣ እዚህ ጋር ተቀምጬ ከጓደኛዬ ጋር እቺ ልጅ አለና እግዚአብሔር ሰው ለሌሎቹ ሊጸልይ ወደዛ ሲሄድ ጸለየልኝ። ኦዴ ያብጣል ከዛ በፊት ኦዴ ያብጣል። ኦዴ ሲያብጥ እግሬ መንቀሳቀስ አይችልም። እዚ ኩላሊቴም ነው ብዬ ኩላሊቴ ሲታይ ምንም ነገር የለብሽም አሉኝ። የአሞት ጠጠር ከዛ በፊት ነበረ ትንሽ እሱ ነው እንጂ ምንም ነገር የለብሽም አሉኝ። በዛ ላይ ባላንስ ያሳጣኛል መንገድ ሲሄድ። ሰው ግን ለብሼ ሲሄድ ምንም የሚያመኝ ነው የሚመስላቸው። አንቺ ምን አሞሽ ነው ምን እንጸልይልሽ ምሉኝም አሉ ቤቴ መጥተው። ምንም ያመመኝ ነው ለሰው ሰውነቴ ሲታይ ምንም ያመመኝም አይመስላቸውም። ለሌላ ሰው ግን የተሸከምኩት እኔ ነኝ ማቀው። ከዛ ወዲ ያብጥ ነበረ ቆይቷል ትንሽ። እዚህ መጥቼ ጉባኤ ውስጥ ጸልዮልኝ ከሱም ተፈውሻለሁ። ከዛ ወዲ ወዲ ማብጥም እግሬም ሰላም ነው እንደፈለኩ ነው መንቀሳቀሰው። ዋው እግዚአብሔርን አመስግኑልኝ። ቆማችሁ አመስግኑልኝ። እኔ ከሞት ብዙ ሰው ብዙ ጊዜ ሄዳልኩኝ። ሜዳ ላይ ወድቄ ቢቀርሰው ነበርኩኝ። እግዚአብሔር አምላክ ክብሩን ይሰጥ። ለጌታ ከዚህ በላይ አጨብጭቡ ባካችሁ። ያድናል ይታደጋል። አሜን። እጆቻችሁን ዘርጉና ፈውስሽ ለዘላለም ጸና ብሏል። አሜን። ተፈታሽ ብሏል። አሜን። ነጻነሽ ብሏል። አሜን። በኢየሱስ ስም በሉ ለዘላለም አሜን ሆኗል። አሜን። አሹ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።